ሰላም ጓደኞች፣ ዛሬ ይዤላችሁ የመጣሁት ሲያሪቲ ቲቪ ወይም ደግሞ ቦርጫሙ ቲቪ የምንለው ቲቪ ነው። እናም ይሄ ቦርጫሙ ቲቪ ሙሉ ለሙሉ ፓወር የለውም። ቼክ ስናደርገው ምንም ፓወር አልነበረውም። ኦልሬዲ እንፈተናል። ቦርዳችን ዩኒቨርሳል ቦርድ ነው የሚጠቀመው። እናም ይሄ ቲቪ ምንድነው ሙሉ ሰርኪዩቱ ፓወር ሴክሽን አይሰራም እና ስለዚህ ቦርድ ከመቀየር ሌላ አዲስ ቦርድ ከማስገባት ይልቅ እዚህ ጋር ገበያ ላይ የምትሸጥ ፓወር ሰፕላይ የምትባል እቺ እቃ አለች። እቺን የትኛውም ኤሌክትሮኒክስ መሸጫ እቃ መሸጫ ትገኛለች እና እቺን በመግዛት መግጠም እንችላለን። እናም አሁን እኔ ምን እያደረግኩ ነው? ይህንን ልገጥምለት ነው ማለት ነው። እና አሁን ይህንን እንገጥምበታለን ማለት ይሄኛው ሰርኪቱን ጠብቀን መስመሩን ጠብቀን እንዳልኳችሁ በዛኛው ፋንታ ይሄኛውን ነው የምናስገባው ማለት ነው። ትራንሲስተሯ ፓወር ትራንሲስተሯ ስለማትሰራ እሷ ማክኝነት ቦርድ ከመቀየር ይሄንን እንገጥምበታለን። እናም እስኪ ገጥመን ጨርሰን እንየው። የራሱ ቦታ አለ። ቀዩም ከለሩም እዚህ ጋር እቺ ግራጫዋ ብቻ ናት የማትገባው። እቺ አትገባም። ባለ 5 ገመድ ነው። 4ቱን ገመድ ብቻ ነው የምንጠቀመው ማለት ነው። የቱ ጋር እንደምንጠቀም መጨረሻ ላይ አስቀምጥላችኋለሁ በፎቶ ማለት ነው። እና በውስጥ በኩል ደግሞ ይህንን በዚህ አይነት ነው የምናስገባው ማለት ነው። እና ይሄኛውን አሁን በምንድን ነው የምናስገባው መሰላችሁ? ይሄንን አሁን ቀያ ዋይር እዚህ ጋር ነው ያለችው ማለት ነው። ቅድም ያሳየኋችሁ የፓወር ሰፕላይዋ እቺኛዋ ቀያዋ እዚህ ጋር ናት። እቺ ማለት የትራንስፎርመር ወጪ ላይ ነው የምናስገባት። እዚችኛው ሀገር ላይ ወጪ ላይ ማለት ነው። ወጪ ላይ እንበይዳታለን። ወጪው ላይ ነው። እዚህ ገቢው ላይ ከበየርን በጣም አደጋ አለው። እዚች ጋር ሾርት ያደርግብናል እና ወጪ ላይ ነው የምንበይዳት። ትራንሲስተሩ አንድ ወገር ላይ ነው የምንበይዳት ማለት ነው። ጥቁሯን ደግሞ ምን ላይ እንበይዳታለን? እኔ አሁን እንዲመቸኝ ብዬ እዚች ጋር ነው የተጠቀምኩት። ግን እናንተ በተመቻችሁ በዚህ የግራውንዱ ሜን ካፓስተር ኔጌቲቭ ላይ ነው የሚገባው ማለት ነው። ሜን ካፓስተር ኔጌቲቭ ላይ ነው የምናስገባው እና ይሄኛውን አሁን በምንድን ነው የምናስገባው መሰላችሁ? ይሄንን አሁን ቀያ ዋይር እዚህ ጋር ነው ያለችው ማለት ነው። ቅድም ያሳየኋችሁ የፓወር ሰፕላይዋ እቺኛዋ ቀያዋ እዚህ ጋር ናት። እቺ ማለት የትራንስፎርመር ወጪ ላይ ነው የምናስገባት። እዚችኛው ሀገር ላይ ወጪ ላይ ማለት ነው። ወጪ ላይ እንበይዳታለን። በጣም አደጋ አለው። እዚች ጋር ሾርት ያደርግብናል እና ወጪ ላይ ነው ትራንሲስተሩ አንድ ወገር ላይ ነው የምንበይዳት ማለት ነው። ጥቁሯን ደግሞ ምን ላይ እንበይዳታለን? እኔ አሁን እንዲመቸኝ ብዬ እዚች ጋር ነው የተጠቀምኩት። ግን እናንተ በተመቻችሁ በዚህ የግራውንዱ የሜን ካፓስተር ኔጌቲቭ ላይ ነው የሚገባው ማለት ነው። ሜን ካፓስተር ኔጌቲቭ ላይ ነው የምናስገባው ማለት ኔጌቲቭ መስመር ማለት ነው። ኔጌቲቭ ሜን ካፓስተር ኔጌቲቭ ላይ ነው የምንበይደው ማለት ነው። የትኛውን እቺን ብላኳን ማለት ነው። እቺን ብላኳን ዋየር እዚች ጋር ኔጌቲቭ ላይ ነው የምንበይደው። እኔ ያው እዚች ጋር ስለበየድኩ ነው እንዲመቸኝ ማለት ነው። አሁን የነዚህ መስመር ካየን የሚቀረን መስመር የትኛው ነው? እነዚህ ሁለቱ ዋይሮች ናቸው። እነዚህ ሁለቱ ዋይሮች የት ይገባሉ የሚለውን ነገር ነው። እሱን ሁለቱ ዋይሮች ምን ላይ እናደርጋለን? እነዚህ ቢጫና አረንጓዴዋ ወይ ደግሞ ሰማያዊ ማለት ይቅርታ፣ ሰማያዊያን እዚህ የትራንስፎርመር አንዱ እግር ላይ እዚችኛው ላይ መጨረሻዋ ላይ ማለት ነው። ወይም ደግሞ እዚህ ጋር ምን አለ 160 ካፓሲተር አለች። እቺ
እቺ ለቪዲዮ ሴክሽን ለሆሪዞንታል ሴክሽን የሚሄድ መስመር ነው ማለት ነው። እና ይሄንን ኔጌቲቭ ላይ ነው እንበይዳት። ይችን ኔጌቲቭ ላይ እዚች ጋር እናስይዛለን ወይ እዚች ጋር ማለት ነው። ከሁለቱ አንዱ ላይ ነው የምናስይዘው ማለት ነው። ግን ከነዚህ ሁለቱ መስመር ከ160 እግር ከ160 እግር ወይ ደግሞ ከትራንስፎርመሩ ከመጨረሻው እግር ማለፍ የለብንም። ሌላው ቦታ አደጋ አለው ማለት ነው። ይሄኛውን ቢጫውን ደግሞ እቺ የመጀመሪያዋ ዳውድ አለች። እቺ የመጀመሪያዋ ዳውድ ላይ ገቢዋ ላይ ነው የምንበይደው፣ ወጪ ላይ አይደለም። እዚህ ጋር ጠንቀቅ ማለት ያለባችሁ ቦታ ይሄ ነው። ወጪ ላይ አይደለም። ወጪ ላይ ካደረግን አደጋ አለው ማለት ነው። እዚች ገቢዋ ላይ እዚችኛ ሁለተኛ ላይ ያለችው የትራንስፎርመሯ እግር ላይ ማለት ነው። እዚች ጋር ነው የምንበይዳት። እችን ነገር እዚች ጋር ነው የምንበይዳት እና እችን እንበይዳት። አሁን ሁለቷን አንዷን እዚች ጋር አንዷን ደግሞ እዚች ጋር እንበይዳት ማለት ነው። እና ያው ባልኳችሁ መሰረት እዚህ ጋር በይጃለሁ ማለት ነው። የዳውዱ እግር ላይ ገቢው ላይ በይጃለሁ ቢጫውን። እችን ሰማያዊያን ደግሞ የመጀመሪያ የትራንስፎርመር እግር ላይ በይጃታለሁ። ወይም ደግሞ ምን ብያችኋለሁ ለማስታወሻ ያክል 160 ካፓሲተር ላይ ኔጌቲቭ ፓርት ላይ በይጄዋለሁ ማለት ነው። አሁን ምንድነው ስራችንን ጨረስን ወደሚቀጥለው ስራችን እንሄዳለን ማለት ነው። አሁን ፓወር ሰተን እዚች ጋር እቺ 110 ቮልት መግባቱን እናረጋግጣለን ማለት ነው። 110 ቮልት ካልገባ በምንድነው አጀስት የምናደርገው? እዚህ ጋር ፓወር ሰፕላያችን ላይ እዚች ጋር እቺን አይታችኋታል። እቺ አጀስት ማድረጊያ ናት። እቺን ነገር ወደ ግራና ወደ ቀኝ እያዘወዘር ስክሩ ድራይቨር በመጠቀም አጀስት አድርገን 110 ላይ እናመጣታለን ማለት ነው። አሁን ይሄንን እኔ ኦልሬዲ አጀስት አድርጌዋለሁ። ለእናንተ ለማሳየት ያክል ለክቼ ላሳያችሁ እና አሁን መስመሩን ሜዥር እናደርጋለን በሜትራችን ማለት ነው። በሜትራችን ሜዥር እናደርጋለን። ያው እና አሁን ምንድነው እዚች ጋር የቀዩን ዋይራችን የፖዚቲቭ መስመር ለማወቅ ያክል ማልቲሜትራችን ኮንቲኒቲ ላይ ካደረግን በኋላ ምንድነው የምናደርገው? እዚህ ፕላስ ካፓሲተር ላይ ፍሊተር ካፓሲተር ሜን ካፓሲተር ላይ ፕላስ ላይ እንይዛለን። ይሄ ነገር በትክክል ከመጣ የዚህ አይነት ድምፅ አለው ማለት ነው። ከተሳካለን እዚህ ጋር ብላኳን ደግሞ ኔጌቲቭ ላይ እንይዝና እቺኛ ብላኳን እዚህ ጋር ያልኳችሁን ቅድም እችን እናያታለን። እናንተ እንዳልኳችሁ እዚህኛው ላይ መበየር ትችላላችሁ፣ ግን እኔ እንዲቀላኝ ነው እዚህ ጋር የተጠቀምኩት። ይሄ በትክክል መምጣቱን እናረጋግጣለን ማለት ነው። ሜትራችንም የውየጫ ነው ትክክለኛ መስመር ላይ አግኝተናል ማለት ነው። አሁን ደግሞ ፓወር እንሰጥና ቮልታችን ስንት እንደመጣ እናያለን። እንዳልኳችሁ በዚህች ጋር አጀስት ነው አድርገን የምናየው ማለት ነው። እዚህ ጋር ፓወር እንሰጣለን። ይኸው ሙሉ ፓወር ገብቶልናል ማለት ነው። ስለዚህ ፓወር ከሰጠን በኋላ ማልቲሜትራችን ዲሲ ቮልቴጅ ላይ በማድረግ ቮልታችንን እንለካለን። ይሄ የትኛውም ግራውንድ ክፍል ላይ ማስቀመጥ እንችላለን ይሄንን ማለት ነው። ኔጌቲቭ አስቀምጠን በፖዚቲቭ ካፓሲተር ላይ ቅድም ያልኳችሁ እቺ አረንጓዴዋ ላይ ምን ላይ ፕላስ ካፓሲተር ላይ ፕላስ ላይ ቼክ እናደርጋለን። ይኸው ቮልታችን 110 በትክክል መጥቷል ማለት ነው። 110 በትክክል መጥቷል። ስለዚህ የኛ አይቃጠልብንም ማለት ነው። በዚህ አጀስት አድርጌያለሁ እኔ። እናንተም እንዳልኳችሁ በስክሩ አስገብታችሁ አጀስት አድርጋችሁ ማስገባት ትችላላችሁ። ይሄ ትክክለኛ 110 መጥቶልኛል ማለት ነው። አሁን ወደሚቀጥለው ፓርት እንሄዳለን። አሁን ደግሞ ይሄኛውን የቱ ጋር እናስራለን? በፊት እዚህ ጋር ትራንሲስተር አይሲ በነበረችበት ቦታ ላይ በዚህ ጋር በራሱ ስክሩ ሻፍት ወይ ደግሞ በስክሯ እናስራታለን።
ግን እዚህ ጋር መንጠንቀቅ ያለብን ስናስር እቺ ወረቀት ላስቲክ የምትመስለዋ ነገር ማስገባት እንዳንረሳ። እዚች ጋር አስገብተን ነው ማስያዝ ያለብን። ካልሆነ ግን ሾርት ያደርግብናል። ምንድነው ፓወር ሰፕላይ ቦርዳችንን ያቃጥልብናል ማለት ነው። ለምን ብትሉ እችኛዋ ኔጌቲቭ ፓርት ናት። ሶ እቺ ለካፓስተሩ የሰጠ ነው ኔጌቲቭ ፓርቷ እዚህ ላይ ስላለች እችን ከአልሙኒየሙ ጋር ባገናኝንበት ሰዓት ከፕላሱ ጋር ከቀዩ ጋር ይገናኝብንና ሾርት ያደርግብናል። እችንም ያቃጥልብናል ማለት ነው። አሁን እችን እዚች ጋር እናስራለን። እችን በዚች አይነቷ መልክ እናስራታለን ማለት ነው። እችን እንዲህ ካሰርናት በኋላ እንዳልኳችሁ እችን እዚህ ጋር እችኛው መግባቷን እችን ላስቲክ የምትመስሏን ነገር ማሰራችሁን እንዳትረሱ። ስለዚህ አሁን ስራችንን ጨርሰናል። ወደ መገጣጠም እንሄዳለን ማለት ነው። ይኸው እንግዲህ አሁን ገጣጥመን ጨርሰናል። እንግዲህ እስኪ ፓወር ሰተን ቼክ እናደርጋለን ማለት ነው። ያው እንግዲህ ስታንድ ባያችን በርታለች። ቅድም ምንም ፓወር አልነበረ። በተሳካ ሁኔታ አጠናቀናል ማለት ነው። እንግዲህ ፓወር ሰፕላይ አገጣጠም ይሄንን ይመስላል። በተከታተላችሁን ያመሰግናለሁ።